ሰላም ሰላም እንደምን ቆያችሁኝ እግዚአብሔር ምስከኔ በጣም ደና ነኝ ዛሬ ስለ ዛራ ትንሽ እናውራለን ዛራ ከ አራት አመት በኋላ ወደ ኢትዮጵያ ተመልሳ ሄዳለች የነ አንጀሊና ጆሊ ልጅ ዛራ ዛራ ማርሊ ጆሊ ፒት ተብላ በሙሉ ስሟ ትጠራለች ዛራ የተወለደችው በፈረንጆች ጃንዋሪ 8 አምስት ዓ ም ነው አሁን አስራአራት አመቷ ሆኗታል ብራድ ፒትና የብራድ ፒትና የአንጀልና ጁሊ ሁለተኛ የማደጎ ልጅ ናት ትልቋ ሴት ልጃቸው ናት ማለት ነው ኢትዮጵያ የተወለደችው የነበረው የተወለደችው አዋሳ ነበር የተወለደችው የእናቷ ስምንት ዳዊት ለቢሶ የምትባል እናቷ በአስራ ዘጠኝ አመቷ ነበር የወለደቻት ማለት ነው በዛን ሰዓት የዛሃራን ስሟን ያወጣችላት የምስራች ብላ ነበር ስሟን ያወጣችላት አንጀሊና ጁሊ ና ብራድ ፒት ስድስት ልጆች አሏቸው ማለት ነው ሶስቱ የራሳቸው የባዮሎጂካል የወለዷቸው የራሳቸው ልጆች ሲሆኑ ያው ስድስቱም የራሳቸው ልጆች ናቸው ግን የስጋ ልጆቻቸው ናቸው ሶስቱ ሶስቱ ደግሞ የማደጎ ልጆች ናቸው ዛራን ጨምሮ ማለት ነው ብራድፒትና አንጀርና ና እንግዲህ በጣም መልካም ና ጥሩ ቤተሰብ ከሚባሉ እዚ ሀገር በጣም ታዋቂ ናቸው ማለት ነው ጥሩ እናት የምትባል ናት እንደገና ደግሞ ለዛራ ያላት ፍቅር በጣም በጣም የሚገርም ነው ማለት ብዙ ሰው እሷም ትናገራለች እንደገና ብዙዎቹን በዜና ላይ ያቀርቡታል ማለት ነው በጣም ጥሩ አድጋን የያዘቻት ያዘቻት በስነ ምግባር ነው ልጆቿን የምታሳድገው በጣም ብዙ ልጆችን በመርዳት ትታወቃለች አንጀል እና ማለት ነው እና ስለ ነገር ካልኳችሁ ይበቃል እና ኢትዮጵያ በመሄዷ በጣም ነው ደስ ያለኝ ከዚህ በፊት እናቷ ቴሌቪዥን ቀርባ ልጅን ማየት እፈልጋለው ብላ ነበረ ማለት ነው የዛራ እናት እና የዛን ጊዜ ኮሜንት ላይ ምናምን ብዙ ኮሜንት እየሰጡ ነበረ ግን ሰው ልጁን አሳልፎ ሲሰጥ እሷ በጥሩ እጅ ላይ ነው ያለችው በጣም ደስ በሚል በጥሩ በጥሩ ሁኔታ ነው ያደገችው ልጆች ሁሉ ማግኘት የሚገባቸውም ነገር አግኝታ በስነ ምግባር በጥሩ ሰዎች ነው ያደገችው ማለት ነው በጣም የታወቁ ስነስርዓት ያላቸው ሰዎች መሆናቸው ይታወቃል ምንም ሳይጎልባ ነው ያደገችው ግን እናት ልጇን አሳልፋ ስሰጥ እንግዲህ በአስራ ዘጠኝ አመቷ ነው የወለደቻት ማለት ነው ምንትዋብ እናቷ በአስራ ዘጠኝ ዓመት ልጅ ሲኖር በጣም ብዙ ነገር አለ በጣም በዛ ሰዓት የነበራት ነገር አይታወቅም ምን ላይ እንደነበረች አይታወቅም እና ብዙ ሰው ኮሜንት ሲሰጥ ምናምን አይቻለው እና ሰው ላይ ባንፈርድ ጥሩ ነው ነግበኔ ነው ምን ልጅቱ አሁን ጥሩ ቦታ ላይ ነው ያለችው እግዚአብሔር ይመስገን ጎዳና ላይ ወድቃ ወይም መጥፎ ነገር ውስጥ ገብታ ምናምን አይደለም ያለችው ጥሩ ቦታ ነው ያለችው ጥሩ ቦታ ለጥሩ ሰውን የሰጠቻት ግን በጣም ብዙ ብዙ ነገር እየተባለ ነበር በኮሜንት ስለዚህ ሰው ላይ ባንፈርድ እሷ የነበረችበትን ችግር የነበረችበትን ቦታ ሁላችንም ስለማናቅ ልጇን እንኳን እግዚአብሔር አሳደገላት እሷም ጥሩ ሰው በመሆኗ ኢትዮጵያ ይዛላት ሄዳለች ማለት ነው እንደዚህ አይነት ሰዎችን እግዚአብሔር ይጠብቃቸው ኢትዮጵያም ትንሽ ገንዘብ ያላችሁ ሰዎች እንደዚህ የተቸገሩ ሰዎችን ብትረዱ ባሉበት በጣም ደስ ይላል እንግዲህ እኔ ያበቃው በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ ቻው